በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው ነበር የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበር የለም በኋለኛው የያዝነውን ያያል ዳኛው ነበሩ የለም በኋለኛው የያዝነውን ያያል ዳኛው። መርከቧን አትንካ የተርሴስ ማዕበል ዮናስ እንዳንተፋ ምነው ዳኝተሃል ዋናዋ ተጥሏል ከመርከቧ ስር በደሞ መስርቶ ቢሰብክባት ፍቅረ ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው ነበሩ የለም በኋለኛው የያዝነውን ያያል ዳኛው። አምላካችን አለ በላይ በሰማያት እያመዛዘነ የፍጥረቱን ሕይወት ፈጣን ነው ጌታዬ እንባዬ ለማበስ አይተዋል አይኖች ጥላ ሲደመሰስ። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ይሁዳ በመጽሐፍ ጌታን እንዲያሳዘው በዛ ወዳጅ መስሎ የሚመላለሰው የሳም አስመስሎ ሥጋ የሚነክሰው ጠላት ጥርሱ ረግፏል ጌታ ከኔ ጋር ነው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከወጭቶ ጠቅሶ እንጀራ ቢያጎርሰው ይሁዳ ጌታችን አሳልፎ ሰጠው። ሁልጊዜ እንታረቅ ይላል ክፉ ጠላት መቼ ገባ ነበር ከሰው ጋር መጣላት። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛ
ሰላምን እየቀጠረ የሰላም ሰው መስሎ አሳልፎ ሊሰጥ በፍቅር አባብሎ አስታርቆኝ እያለ ሲያታለል ቢታይም ባጠመደው ገብቷል ጠላት ኃይል የለውም። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ እነበሩ የለም በኋለኛው የያዝነውን ያዳኛው ነበሩ የለም በኋለኛው የያዝነውን ያዳኛው ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ እነበሩ የለም በኋለኛው የያዝነውን ያዳኛው ነበሩ የለም በኋለኛው የያዝነውን ያዳኛው